ይህንን በተመለከተ አንድ የሚያስፈራ ሀዲስ አለ። አላህ በራህመቱ ነጃ ይበለን። እዩ፣ ለአላህ ብሎ አለመስራት መጨረሻ በአኼራ የሚያስከትለውን ጉዳት በተመለከተ ሙስሊም በዘገቡ ሰሒህ ዘገባ ከአቢ ሁረይራ ረዲየላሁ አንሁ የተላለፈ ሀዲስ አለ። አን አቢ ሁረይረተ ረዲየላሁ አንሁ ቃል ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለመ የቁል። ከአቢ ሁረይራ እንደተላለፈው የአላህ መልእክተኛ ወይም ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰማኋቸው አለ። ምን አሉ የአላህ መልእክተኛ? አወሉ ናስ ዩቅዳ ፊህ የውመ ልቅያማ ሰላሰቱን። ነገ የቅያም ቀን ከሰዎች መጀመሪያ ፍርድ ሚዛን ላይ የሚቀርቡት ፍርድ ውሳኔ የሚተላለፍባቸው ሶስት አይነት ሰዎች ናቸው አሉ። አላህ ነጃ ይበለን ከነዚህ። ማን ናቸው? አንደኛ ረጁሉን ኢስቱሽሂደ፣ ሰማዕት ሆኖ የሞተ ሰው ይመጣል። በአላህ መንገድ ላይ ጠላትን ሲታገል ሰማዕት ሆኖ ሸሂድ ሆኖ የሞተ ሰው አላህ ዘንድ ይቀርባል። ኡቲየ ቢሂ ፈዓረፈሁ ኒዕመሁ ፈዓረፈሃ፣ አላህ ለእሱ የዋለለትን ኒዕማውን ጸጋውን ያሳውቀዋል፣ እሱም ያውቃል ያምናል። ፈቃለ፣ ከዛም ጌታችን ይለዋል ማ አሚልተ ፊሃ፣ በዚች ጸጋዬ በአንተ ላይ ባፈሰስኩበት ጸጋዬ ምንድን ነበር የሰራህበት ብሎ ይጠይቀዋል። ምን ይላል ይሄም ሰው ሰማዕት ሆኖ ሸሂድ ሆኖ የሞተው ሲናገር ቃለ ቃተልቱ ፊ ሰቢሊከ ሐታ እስቱሽሂድቱ፣ ጌታዬ ሆይ ሰማዕት ሆኜ እስክሞት ድረስ ይኸው በአንተ መንገድ በዲንህ ተጋደልኩኝ፣ ሕይወቴን አሳልፌ ሰጥቼ ሸሂድ እስክሆን ድረስ ነው የተጋደልኩት፣ ይሄን የሰራሁት ሲለው ጌታችን ምን ይለዋል? ቃለ ከዘብተ፣ ዋሸህ ይለዋል። ዋሽተሃል። ኢነማ አረድተ አን ዩቃል ፉላኑን ጀሪ፣ አንተማ ፈልገህ የነበረው እከሌ ጀግና ነው አይፈራም እንድትባል ነበር። ፈቀድ ቂለ፣ እንደነየትከውም ተብሎልሃል። ጀግንነትህ በሰዎች ዘንድ ተወስቶልሃል። የኔን ፊት ፈልገህና ከጅለህ ግን ስላልሰራህ እኔ ዘንድ ምንም የምታገኘው የለምና ፈኡሚረ ቢሂ ፈሱሒበ አላ ወጅሂሂ ሐታ ኡልቅየ ፊናር፣ በፊቱ ተጎትቶ ጀሃነም እሳት ውስጥ እስኪወድቅና እስኪወረወር ድረስ እንዲጣል ጌታችን ትእዛዝን ይሰጣል። ሸሂድ ሆኖ ሰማዕት ሆኖ የሞተው ሰው በፊቱ እየተጎተተ ጀሃነም እሳት ይገባል። አላህ ይጠብቀን። ሸሂድነቱ አልነበረም ጀሃነም እሳት የከተተው፣ የሸሂድ ዋጋውና አጅሩ ጀነት ነበር። እሱ ግን ለምንድን ነው ጀነት የገባው? ሸሂድነትን ለማግኘት ሲወጣ ዓላማው ተሳስቶ ነበር። ስለ ጀግንነቱና ስለ ዝናው ነበር እንጂ ሲያስብ የነበረው ለጌታዬ ብዬ ብሎ አልነበረም። ኢኽላስ እጅግ በጣም ከባድ ነገር ነው። አላህ ይወፍቀንና ከዛ በኋላ ሁለተኛው ደግሞ ይመጣል። ወረጁሉን ተዓለመ ልዕልመ ወቀረአ ልቁርአን፣ ዕልምን ሃይማኖታዊ እውቀትን የተማረ ቁርአንን የቀራ ሰው ይመጣል። ፈኡትየ ብሂ ፈዓረፈሁ ኒዓመሁ ፈዓረፈሃ፣ ጸጋውን አላህ ያሳውቀዋል፣ እሱም ያምናል። ፈቃለ ማ አሚልተ ፊሃ፣ ምን ሰራህበት ብሎ ጌታችን ይጠይቀዋል። በዚህ እውቀትህ በዚህ ቁርአን ምን ሰራህበት ሲለው ቃል እሱም ይላል ተዓለምቱ ልዕልመ ወቀረአቱ ልቁርአነ ወዓለምቱሁ ፊከ፣ ዕልምን እውቀትን ተማርኩኝ ቁርአንንም ቀራሁኝ፣ ከዛ በኋላ ላንተ ብዬ ሰዎችን አስተማርኩበት፣ ብዙዎችን ከጨለማ ሰበብ ሁኜ አወጣኋቸው ይላል። ቃለ ከዘብት፣ ጌታችን አላህም ዋሸህ ይለዋል። አንተ ዋሽተሃል። ኢነማ አረድተ አን ዩቃል ፉላኑን ዓሊም ወፉላኑን ቃሪ፣ አንተ ፈልገህ የነበረው እከሌ ዓሊም ነው ሊቅ ነው እንድትባል ነው፣ እከሌ ቃሪእ ነው ማሻ አላህ ይቀራል እንድትባል እንጂ ለእኔ ብለህ አይደለም ይህንን የሰራኸው ይለዋል። አላህ የሰዎችን ልብ ያውቃል። ስለዚህም ፈቀድ ቂለ፣ ያልከው ነገር ሁሉ ያሰብኮ ተሳክቶልሃል ተብለሃል። ፈኡሚረ ብሂ ፈሱሒበ ዓላ ወጅሂሂ ኢለናር፣ ከዛም በፊቱ እየተጎተተ ጀሃነም እሳት ውስጥ እንዲወድቅ አላህ ያዛቸዋል ማለት ነው፣ መላእክቶቹን ባሪያዎቹን። ሶስተኛው ሰውዬ ይመጣል ማለት ነው። ከዛ በኋላ ወረጁሉን አታሁ ላሁ ሚን አንዋዒል ማል፣ የገንዘብና የሀብት ክምችትን የሀብት አይነትን የሰጠው ሰው ይመጣል። እሱም አላህ ጸጋውን ያሳውቀዋል፣ እሱም ያምናል። ምን ሰራህበት ብሎ ይጠይቀዋል። በዚህ ገንዘብ ምን ይላል እሱም? ፈቃለ ማ ተረክቱ ምን ሸይእን ቱሒቡ አን ዩንፈቀ ፊሂ ኢላ አንፈቅቱ ፊሂ ለክ፣ አንድም ስፍራ ላይ አንተ እንዲለገስና ሳንቲም እንዲወጣ በምትፈልገው ሁኔታ ትቼ አላውቅም፣ ያወጣሁኝና የለገስኩኝ ቢሆን እንጂ ይላል። ለአንተው ብዬ የሰጠው ቢሆን እንጂ አንድም ቦታ ሳልሰጥ አንተ የምትወደው ሆኖ የተውኩት ቦታ የለም።
ይህንን በሚናገር ሰዓት قال كذبت ጌታችንን ምን ይለዋል ዋሽተሃል انما اردت ان يقال فلان جواد አንተ ፈልገህ የነበረው ከሌ ቸር ነው ለጋስ ነው ይሰጣል አይሰስትም እንድትባል እንጂ የኔን ፊት ፈልገህ አይደለም ስለዚህ فقد قيل ተብሎልሃል ተወርቶልሃል ዝናህ ከፍ ተደርጓል እኔ ዘንድ መታገኘው የለምና فأمر به فصحب على وجهه حتى ألقي في النار اسات لا يسكي ورور درس بفيتو تغوتتو جهنم اسات انبيطال الله يعزاچوال معناتنو الله يطبقن ስለዚህ ምንድነው ምንማረው ሲባላሁን በተቀሉ የምንሰራው ስራ መልካም ከሆነ ማለትነው አማኝ ከመሆናችን በተጨማሪ ለአላህ ብለን መስራት አለብን ለማን ብለን ነው የምንሰራው የሚለው ወሳኝነት አለው ስለዚህ ቀደም የተጠቀሱት ካፊሮችም ይሁኑ ሌላዎች ስራቸው መልካም ስለሆነ ብቻ አይተን እነዚህ ሰዎች ጀነት ይገባሉ ብለን አንሳሳት አንደኛ አማኝ መሆን አለባቸው ሙስሊም መሆን መስፈርት ነው ሁለተኛ የተሰራው ስራ ደግሞ ለማን ተብሎ መሆን አለበት ለአላህ ተብሎ መሆን አለበት አላህ ሪያ ይውልኝ ስሙልኝ የተቀላቀለበትን አይፈልግም አላህ ይፍላስ ይወፍቀን ሶስተኛና የመጨረሻው ደግሞ ሌላው መሟላት ያለበት መስፈርት ግለሰቡ አማኝ ከሆነ ሙስሊም ሆኖ ማለት ነው የሚሰራው ስራ ደግሞ እንደገና ኢኽላስ ያለው ከሆነ ሶስተኛና የመጨረሻው ኢትባዕ የሚባለው ነገር ማሟላት አለበት የሚሰራው ስራ የሚሰራው ተግባር ከአላህ ቃልና ከመልእክተኛው ሱና ወይም ከሳቸው ፋና መሰረት ያለው ነገር መሆን አለበት ስራውን ምንጩን ከቁርአንና ከሐዲስ ወይም ከሱና ሊያገኘው ይገባል አለበዛ በራሱ መንገድና በራሱ ፈጠራ ሂዶ አላህና መልእክተኛው ባላዘዙት መልኩ የሚፈጸም ከሆነ ስራው ኢብቲዳዕ ይሆናል ፈጠራ ነው ቢድዓ ከሆነ ደግሞ ተቀባይነት የለውም የሰራው ስራ መልካም ነበር ሰሪውም አማኝ ነው እዩልኝ ስሙልኝም አላለም በኢኽላስ ነበር የሰራው ነገር ግን ስራው ሸሪዓ ባዘዘው መንገድ አይደለም ከአላህ ቃልና ከመልእክተኛው ሱና ምንጭንና ፈለግን አግኝቶ ሳይሆን በራሱ መንገድ በአዲስ ፈጠራ ከሰራው ለቢድዓውና ለፈጠራው ሲባል ስራው ምን ይሆናል ተቀባይነትን ያጣል ስለዚህ ሱናን የገጠመ መሆን አለበት መሰረት ያለው ስራ ልንሰራ ይገባናል ማለት ነው ማንኛውም መልካም ስራ ወደ አላህ ያቀርበናል አጅራችንን ከፍ ያደርገዋል ብለን ምናምን ከሆነ ለስራው መሰረቱ ከቁርአን ወይ ከሱና ምንጭ ልናገኝለት ይገባል እኛን ወደ አላህ የሚያቀርበን መልካም ስራ ሆኖ በቁርአን ወይ በሐዲስ ሳይጠቀስ ያለፈ ምንም ነገር የለም አላህና መልእክተኛው አብራርተውልናል ወደ ጀነት የሚያደርሰን ማንኛውንም መልካም ስራ ገልጸውልናል ከራሳችን ፈጠራ ያመጣን ፈጠራ ወይም ቢድዓ ልንሰራ አይገባም ረሱላችን ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ ከእናታችን አኢሻ ረዲየላሁ ዐንሃ እንደተላለፈው ምን ብለው አስተምረውናል من عمل عملا ስራን የሰራ ሰው አሉ ማንኛውንም ወደ አላህ ይቀርብበታል ብሎ ተስፋ የሚያደርገውን አንድን መልካም ስራ የሚሰራ ሰው ነገር ግን ليس عليه امرنا በዚህ ስራ ላይ የኛ ተዛዝ ከሌለበት አሉ فهو رد በባለቤቱ ላይ ተመላሽ ነው አሉ ባለቤቱ ለፍቶ መና ነው የሚሆነው ምንም የሚያገኘው ነገር የለም እንደ ታዘዝ ነው ከራሳችን ልንጨምር አይገባም ለምሳሌ عيد الاضحى ወይም የዓረፋ በዓል ከፊታችን አለ ነው እና ኡድሁያ ማረድ እንፈልጋለን ታዲያ ኡድሁያ ማረድ እንፈልጋለን አለና የኡድሁያ እርድ ምን መሆን እንዳለበት ታውቃላችሁ ወይ ከከብት ነው ወይንም ደግሞ በግና ፍየል ነው አይደለ ይሄንን መሆኑን ያወቃችሁ እኔ ማረድ የፈለኩት ግን ፈረስ ነው ብላችሁ ፈረስ ብታርዱስ ሰደቃ አውጣታችሁ የፈረስ ጋ ብታበሉስ ኡድሁያ ይሆንላችኋል እንዴ ዶሮ ብታርዱና ዶሮ ብታበሉስ ኡድሁያ ይሆናል አይሆንም ማን አዘዛችሁ አይነቱ ተነግሮናል የቤት እንስሳ ነው ወይ ከብት ነው ወይም በግና ፍየል ነው ተብለን ታዘናል ከታዘዝነው ውጪ በአይነቱን ቀይርና ፈረስ አርደን ስላበላን ወይንም ደግሞ ዶሮ ስላበላን ኡድሁያ ይሆናል ማለት አይደለም ኡድሁያን ስንፈጽም በአይነቱም ተነግሮናልና የራሳችንን ፈጠራ ቢድዓም እናመጣበት የለም በመጠን ደግሞ አንዳንድ ጊዜ በመጠን የታዘዝናቸው ዒባዳዎች አሉ በቀን አምስት ጊዜ ነው የምንሰግደው እያንዳንዱ ሰላት ረካዓው ተገልጾልናል እኔ ለአላህ እስከሰገድኩ ድረስ ምን ችግር አለው እንልና የዙሁር ሰላትን ከአራት ረካዓ ወደ ስድስት ረካዓ ከፍ አድርገን ብንሰግደው እንደውም ተጨማሪ ሁለት ረካዓ አድርጋችኋልና አጅራችሁ ከፍ ይላል አይደለም እንባለው ስራችን ራሱ ከንቱ ይሆናል ማን አዘዘ ስድስት ረካዓ እንድትሰግድ አራት ረካዓ ፈርዱን ስገድ ተብለሃል ስገድ ከዛ በኋላ ስላለው ሱና ደግሞ መጨመር ካለብህ አሁንም ስለ ሱናው ተነግሯል ሙስተሐብ የሆኑ ሰላቶችን ወይም ነፍሎችን ትጨምራለህ
እኛ የምንፈጽመው መጠኑ በተነገረ ልክ ነው። አንዳንዶች ደግሞ በአፈጻጸማቸው ሱና ላይ መገደብ ያለብን ነገር አለ። አፈጻጸሙ ከሰላት መክፈቻዎች አንዱ ሸርጥ የሆነው ውዱእን እንመልከት። ውዱእ አድርጉ ተብለናል። እንዴት ነው የምናረገው? የውዱእ አፈጻጸሙ ሲባል ሱናው ላይ በተቀመጠው መሰረት ነው። ዋናው ነገር የውዱእ ክፍላት አካሎች ውሃ ሊደርሳቸው ይገባል ብዬ እኔ በራሴ ፈጠራ ተነስቼ መሰረት ከሌለው ከእግሬ ጀምሬ ወደ ኋላ ውዱእ ባደርግስ? መጀመሪያ እግሬን ባጥብ፣ ቀጥዬ ራሴን ባብስ፣ ከዛ እጄን እስከ ክርብ፣ ከዛ ፊቴን ባጥብ፣ ከዛ ደግሞ እጄን በመዳፍ ታጥቤ ውዱእ አድርግ ያለው ብልስ? የውዱእ አካላቶች እኮ የውሃው ደርሷቸዋል። ዞሮ ዞሮ አልቀረም። ነገር ግን ጌታዬ እንዳዘዘኝ ፈቅሲሉ ውጁሃኩም እንዳለው ተርቲቡ ዋጅብ ነው በሚለው ራእይ መሰረት ከሄደን ተርቲቡን ገለባበት ነው። የዛኔ ምን ይሆናል? ውዱዋችን ተቀባይነትን ያጣል። አፈጻጸሙን በቁርአን ወይ በሱና ባገኘነው መሰረት ሊሆን ይገባል ማለት ነው። በጊዜ ደግሞ የተገደቡ የዒባዳ ዘርፎች አሉ። ከጊዜው ማሳለፍ የማይቻል ከጊዜያቸው ልናሳልፋቸው የማንችል ረመዳን ለምሳሌ አንድ ወር መጾም ከሁለት ወር በኋላ ነው የሚመጣው። አላህ ያደርሰን ረመዳንን። ስለዚህ የረመዳን ወር ጾምን አንድ ወር የምንጾመው ዘጠነኛ ወር ላይ ነው። ስምንተኛ ወር ሻዕባን ተጠናቆ ቀጣዩ የሚመጣ ወር ረመዳን ነው ተብሏል። እኛ ግን የረመዳንን ወር አሳልፈን ከሸዋል ወይም ደግሞ ከ11ኛ ወር ብንጀምርስ? ያለ ዑዝር ማለት ነው። አንድ ወር ሙሉ አይደለም ሁለት ወር ሙሉ ብንጾም ጾማችን ተቀባይነት የለውም። ረመዳን በጊዜ ተገድቧል። ዘጠነኛውን ወር ነው የምንጾመው። 10ኛውን ወይ 11ኛውን ወር አይደለም የምንጾመው። ስለዚህ በጥቅሉ ምንድነው አፈጻጸማችን ሁላ የረሱል ሰለላሁ ዐለይሂ ወሰለም ሱና የተከተለ መሆን አለበት። ሱና ማለት ما أثير عن النبي صلى الله عليه وسلم من قول او فعل او تقرير رسول الله صلى الله عليه وسلم በንግግር የተናገሩት ከሳቸው የተገኘ ወይ በተግባር የፈጸሙት ሲሰሩት የነበረው ነገር ወይንም ደግሞ ከሰሃቦቻቸው አንዱ ሲሰራ አይተው በዝምታ ያለፉት ያጸደቁት ነገር ከሆነ ሱና ነው ማለት ነው። ከዛ ውጪ ከሆነ ሱና አይባልም፣ አስል የለውማ። እና እያንዳንዱ የምንሰራው ስራ ቢድዓ ውስጥ እንዳይገባ መጠንቀቅ አለብን። ለዚህ ደግሞ ፍትሁን መድኃኒቱ ያላወቅን ጊዜ አሊሞቻችንን መጠየቅ አለብን። ያ እስኪሆን ደግሞ እኛም ልንማር ይገባናል። በጥቅሉ እነዚህ ሶስት ነገሮች ግለሰቡ አማኝ ከሆነ ለአላህ ብሎ በኢኽላስ የሚሰራ ከሆነ የሚሰራው ስራ በሱናው መሰረት ከተሰራ በአላህ ፍቃድ ትንሿም ትልቅ ፍሬ ታፈራለች። ይህንን አይተን ነው ሰዎች ነገ አላህ ይቀበላቸዋል ወይ አይቀበላቸው የምንለው። ከዛ ውጭ ወጥተን ግን እንትና ብዙ መልካም ስራ ይሰራ ነበር፣ ማዘር ቴሬዛ እንዲት አድርግ ነበር፣ እሷ ጀነት ነች ወይ ጀሃነም አንልም። በጥቅሉ ከአላህ መልእክተኛው መንገድ ውጭ የሆነ ሁሉ በጠቅላላ የጀሃነም እሳት ነው። በኢስላም ላይ ጸንተው የሞተ ሁሉ የጀነት ነው። እነዚህ ሰዎች አኺር ሀያታቸው ላይ ምን እንዳሉ አናውቅም። ሻሃዳ ይወፈቁ አይወፈቁ፣ እኛም የቤት ስራ አልተሰጠንም። ጌታችን የሰጠን የቤት ስራ ቁ አንፉሰኩም ወአህሊኩም ናራ ነው። መጀመሪያ ነፍሶቻችሁን፣ ቀጥላችሁ ቤተሰቦቻችሁን ከእሳት አድኑ ነው። ወደ አላህ መንገድ በመመለስ ለኃጢአታችን እስትግፋር በማብዛት ተውበት በመግባት መልካም ስራን በማብዛት በኢኽላስ ሰርተን አላህ እንዲቀበለን ዱዓ እያደረግን በእነዚህ ሶስት መስፈርት መሰረት ስራችን አላህ ሊቀበለን ይችላል። አላህ ስራችንን ይቀበለን። ጀዐለኒ አላሁ ወኢያኩም ሚነ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰና ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።